ሰላም ሰላም ጤና ይስጥልኝ ያያችሁት #ታይም ነው እንግዲህ ይህ አሳሳቢና አስጨናቂ ወቅት አብዛኞቻችን የምናከናውናቸው ነገሮች ቤታችን ውስጥ ሆነን እንድንሰራ አድርጎናል ታዲያ ቤታችን ውስጥ ሆነን ከመናከናውናቸው ነገሮች መካከል አንዱ የአካል ብቃት እንቅስቃሴ ነው እንዲሁም ደግሞ ጤናማ አመጋገብንም ይጨምራል ያው እንግዲህ እኔም እንደምታዩ የተለያዩ እንቅስቃሴዎችን እየሰራው እገኛለሁ እንቅስቃሴዎችን ማድረግ የህክምና ባለሙያዎች እንደሚያስረዱት ከሆነ በሽታ የመከላከል አቅማችንን ይጨምርልናል አድርገውና በቫይረስ እንኳን ብንጠቃ የህክምና ባለሙያዎች እንደሚያስረዱት ቫይረሱን የመከላከል ወይ ደግሞ የመዋጋት አቅማችን በደንብ ይጨምርልናል ማለት ነው የአካል ብቃት እንቅስቃሴ በመናደርግበት ጊዜና እንዲሁም ደግሞ ጤናማ ምግብ በመመገብበት ወቅት ማለት ነው ታዲያኔም እንደምታዩኝ ከስልኬላ ወርጄ የተለያዩ ቤት ውስጥ የሚሰሩ እንቅስቃሴዎችን እየሰራው እገኛለሁኝ ብዙ የምናደርጋቸው እንቅስቃሴዎች አሉ ከኢንተርኔት ላይ ዳውንሎድ እያደረግን ወይ ደግሞ ዩቲዩብ እያየን ብዙ እንቅስቃሴዎችን መስራት እንችላለን እኔ ግን ማደርገው ብዙ ጊዜ አስተዋውቂያቸዋለሁ የፊዚካል ትሬነሬ መስፍኔ የሰጠኝ እንቅስቃሴዎች አሉ እነሱን በመከተል ነው እየሰራው የምገኘው ታዲያ ለእናንተም ለተመልካቾቼ ለምን አላጋራችሁም በማለት መስፍኔን እንዲሁም ደግሞ ሰለሞንም የአካል ብቃት እንቅስቃሴ ባለሙያ ነው ሰለሞንም እነሱን ጋብዣቸዋለሁኝ ያው መስፍንን ታውቁታላችሁ ሰለሞንን ግን ለመጀመሪያ ጊዜ ላስተዋውቃችሁ ነው ቪዲዮ ኮል አድርጌያለሁ ከነሱ ጋር ተከታተሉት መስፍኔና ሰለሞን እንኳን ደህና መጣችሁ ወደ #ታይም መስፍኔ እንኳን ብዙ ጊዜ መጣል ሰለሞን ግን ለመጀመሪያ ጊዜ ስለሆነ እንኳን ደህና መጣ እንኳን ደህና ቆየሽ እንኳን ደህና ተበክሽን መስፍኔ የላክልኝ ፕላትፎርም በጣም እየተጠቀመኝ ቤት ውስጥ እየተጠቀምኩበት ነው ያለው እና ለተመልካቾቻችን ብናጋራቸው ብዬ አስቤ ነው አሁን ማዋራችሁ መስፍኔ ካንተ ልጀምርና አሁን ባለንበት በጣም አሳሳቢ ወቅት ውስጥ ያው ብዙዎቻችን በተቻለን ቤታችን ውስጥ ስለምንኖር ምን አይነት የአካል ብቃት እንቅስቃሴዎችን ብናደርግ ተገቢ ነው ትላለህ አሁን ባለንበት ሁኔታ እንግዲህ ቤታችን ውስጥ መቀመጥ ስላለብን for the most part ያው ሰውነታችን እየተጠቀምን የምንሰራቸው ብዙ እንቅስቃሴዎች አሉ ሁላችንም እንደምናውቀው ስኳት ፑሽ አፕ ፕሬስ አፕ ሲት አፕስ አይነት ነገሮች አሉ ከዛ ባለፈ ደግሞ ግቢም ካለን ግቢያችን ውስጥ ወዲያ የምንንቀሳቀስበትና እንደ ሶምሶማ አይነት ሩጫ የምንሮጥበት ፍጥነት ሳይሆን በትንሹ በስሱ የምንሮጥበት ነገር ለተወሰነ ደቂቃ ቢኖር ጥሩ ነው ምክንያቱም ኢሚዩን ሲስተማችንን ቡስት ማድረግ የምንችለው እንደዛ አይነት እንቅስቃሴ ሲኖር ነው ራሳችንን ከእንዲህ አይነት አደጋ ለመከላከል ማለት ነው ዝም ብሎ መቀመጡ አይመከርም ቤት ውስጥ በፊዚካል ደረጃም በአእምሮ ደረጃም ይህንን ነገር ለመቋቋም ማለት ነው ያገኘነውን እና የምንችልበት ባለን አቅምና ባለንበት አካባቢ ያው ህግና ስንከትሎ ዲስታንሳችንን ጠብቀን የምንሰራው any kind of እንቅስቃሴ beneficial ነው ለኛ ይጠቅመናል በጣም ቢያንስ አንድ ሰው በቀን ውስጥ ለምን ያህል ደቂቃ ቢሰራ ይመከራል ትላለህ በየቀኑ መስራት እድል ካለ 30 ደቂቃ የሚባለው 30 ደቂቃ any kind of ማንኛውም አይነት የአካል እንቅስቃሴ ያለማቋረጥ ባለን ችሎታ ባለን ኮንዲሽኒንግ እስካሁን ድረስ ባለን አንዳንድ ሰው ገና ጀማሪ ነው አሁን በግድ ነው እንዲህ አይነት ነገር ውስጥ የምንገባው አንዳንዶቻችን ደግሞ አብሮን ያደገ ነገር ነው ሰው ሁሉ ጊዜ መጀመሪያ ያለብን ገና ከሚጀምረው ሰው ሁሉም ሰው ይጀምራል ብለን ነው አስዩም ማድረግ ያለብንና 30 ደቂቃ በስሱ ብዙም ራሳችን ሳናስጨንቅና ስትሬስ ሳናረግ በስሱ 30 ደቂቃ በየቀኑ የምንሰራው ነገር ቢኖር በጣም ይመረጣል በቂ ነው ደግሞ አሁን ባለው ሁኔታ ኢሚዩን ሲስተማችንን ብዙም ስትሬስ ውስጥ መክተት አያስፈልግም አሁን ባለው ሁኔታ ምክንያቱም ሰውነታችን ራሱ ከዚህ ካለው አጋጣሚ ራሱን ለመከላከል በጣም እየሞከረ ነው ያለው ጊዜያዊ መሆን አለበት ሰውነታችን ማዘጋጀት አለበት ለዛው
እሺ ጥሩ ሰለሞን ወደ አንተ ልምጣና ያዘጋጃችሁት ፕላትፎርም ወይም የቤት ውስጥ እንቅስቃሴ ለማድረግ የሚረዳን መንገድ ለማዘጋጀት እንዴት አሰባችሁ አጠቃቀሙስ ምን ይመስላል ያው እኔ እንኳን አቋለው ለተመልካቾቻችን እናካፍላችሁ እሺ እንግዲህ ይሄ ፕላትፎርም ለፊዚካል ፊትነስ ብቻ ሳይሆን የኮቺንግ ፕላትፎርም ነው ያ በስልጠና ላይ ከ10 አመት በላይ ይሄን ፕላትፎርም ተጠቅመንበታል ቴክኖሎጂ እና ስፖርት ለብዙ ጊዜ በውጭ ሀገር ላይ ተገናኝተው የሚሰሩበት ነው በሀገራችን ላይ ግን አሁን እንደ አዲስ ኢንትሮዲዩስ እያደረግን ነው ከፌዴሬሽኖች ጋር ከክለቦች ጋር እየተነጋገርን ነው ይሄን ፕላትፎርም እንዴት መጠቀም እንደሚችሉ ኮቺንግ ሪሶርስ እና ኤጁኬሽን እንዴት አድርገው ወደ ተጫዋቾች እና አሰልጣኞች ማድረስ የሚችሉበት መንገድ እየተነጋገርን ነው በአሁን ሰዓት ላይ ባለን ችግር ምክንያት ማለት በኮሮና ቫይረስ ፊትነስ ሴንተሮች ተዘግተዋል ያ ስለሆነ ደግሞ ይሄንን ፕላትፎርም ተጠቅመን እንዴት ነው ማህበረሰቡን ማሳተፍ የምንችለው አክቲቭ መሆን አለባቸው እንቅስቃሴ እንቅስቃሴ ስለሚያስፈልግ እንዴት አድርገው መጠቀም እንችላለን ብለን አሰብንና ለፐብሊኩ ይሄንን የ30 ቀን ፍሪ አክሰስ ሴትአፕ አድርገን ከእናንተ ጋር ከካና ቴሌቪዥን ጋር ተገናኝተን እንግዲህ ይሄንን ለፐብሊኩ ልናደርስ ከሰዎች ሁለት ያዋቂ እርምጃ ፈቀቅ በማለት ራሴንና ቤተሰቦቼን እጠብቃለሁ ከሰዎች ሁለት ያዋቂ እርምጃ አካላዊ ፈቀቅታ በማድረግ የራሴንና የሌሎችን ጤና እጠብቃለሁ እሺ መስፍኔ ለኔ ስትልክልኝ ፕላትፎርሙን የየለት ፕሮግራም አለውና የየለት ፕሮግራሞቹ በምን መስፈርት ነው ያወጣችኋቸው እንግዲህ ስንጀምር ፕሮግራሙ መሰረታዊ የሆነ አመለካከት ይዘን የተነሳ ነው ያም ሁሉም ሰው ጀማሪ ነው በሚለው ነው የጀመርነው አመለካከታችን አሁን አንዳንድ ሰዎች አድቫንስ የሆኑ ሰዎች ሊሆኑ ይችላሉ ግን ዋን ቱ ዋን መገናኘት ስለማንችል አሁን በግሩፕም መገናኘት ስለማንችል ሁሉም ሰው ከየቤቱ ስለሚሰራ የሆነ ቤንችማርክ ነው ብለን ያልነው ምንድነው ሁሉም ጀማሪ ነው በሚለው ነው የጀመርነው በዛ መልኩ ነው መስፈርት ብለን ያወጣነው ሁሉም በጀማሪነት ነው የምናስጀምረው ከዛ አንዳንድ ሰዎች አድቫንስ ነን የሚሉ ሰዎች ካሉ ኮሚኒኬሽን ሜተድ አለን በዛ መሰረት ተገናኝተን እንዴት አድርገው ደግሞ እንደሚያሻሽሉትና አድቫንስ የሆነ ነገር እንዴት መስራት እንደሚችሉም ደግሞ ፕሮግራሙ ራሱ ኬፓቢሊቲ ያለው ችሎታው ነው በዛ መሰረት ኮሚኒኬት ማድረግ እንችላለን ማለት ነው ለመጀመሪያ ግን መሰረታዊ የሆነ ቤዚክ የሆኑ ነገሮች ያስቀምጣል እሺ ሰለሞን ወደ አንተ ልምጣና ሰዎቹን ተቀበላችሁ እንቅስቃሴዎቹን ከላካችሁላቸው በኋላ እንቅስቃሴዎቹን በአግባቡ እንደሰሩት እንዴት ነው የምታውቁት እና ደግሞ የሚስተካከል ነገር ካለ ደግሞ የምታስተካክሉበት መንገድ አለ ወይ ድክመቶች ካሉ ደግሞ እነሱን ድክመት ለመፍታት የምትጠቀሙበት ወይም ክትትል ታደርጋላችሁ ወይ ይሄንን
basically ምንድነው መስፍን እንዳስረዳው basic beginner እንትን ነው ፕሮግራም ነው ፕላትፎርሙ ላይ አክሰስ ላይ የሰጠነው ለፐብሊኩ ማለት ነው አንድ ሬጅስተር ካረጉ በኋላ ወርክአውታቸውን በካሌንደር ይመጣላቸዋል ማለት ነው በሳምንት 3 ቀን ነው ፕሮግራሙ የሚሰጣቸው ያንን ፕሮግራም በሰሩ ፕሮግራሙን በተጠቀሙ በኋላ ቼክ ያደርጉታል ፕላትፎርሙ ላይ አፕሊኬሽኑ ላይ ማለት ነው ያንን ሰሩ on our end ፕላትፎርሙ ላይ ሶፍትዌሩ ላይ ያሳየናል ወርክአውታቸውን እንደሰሩና እንዳልሰሩ በሌላም ደግሞ ኮሙኒኬሽን ማድረግ ከፈለጉ ደግሞ የሜሴጅ ቦርድ አለ ፕላትፎርሙ ላይ ጥያቄም ካላቸው ጥያቄም ልትልኩልን ይችላሉ ጥያቄያቸውን እንመልሳለን ሌላ ደግሞ መጨረሻ ላይ ሜሴጅ ቦርድ ላይ እናስቀምጣለን ሶሻል ሚዲያ ፕላትፎርም ነው ያን ፕላትፎርም እንደ ኮሚኒቲ ፊትነስ ኮሚኒቲ የሆነና እዛ ላይ ቪዲዮም ካላቸው ፒክቸራቸውን ፖስት ማድረግ ከፈለጉ ወይም ቻሌንጂንግ ጥያቄም ካላቸው ያንን ጥያቄ ለኛ ይሰጡናል በዛ ላይ ደግሞ የ30 days ቻሌንጅ አለ within 30 days ውስጥ ወርክአውቶችን በትክክለኛ ሰርተው ለጨረሱ ሰዎች ኢንሴንቲቭ ይኖረናል ማለት ነው በጣም ጥሩ በመጨረሻም ያው የአካል ብቃት እንቅስቃሴ ባለሙያዎች እንደመሆናችሁ አሁን በጣም ወቅታዊና አሳሳቢ ጉዳይ ስለሆነው ስለ ኮሮና ቫይረስ ለተመልካቾቻችን የምታስተላልፉት መልእክት ካለ እድሉን ልስጣችሁ ሰለሞን ካንተ ልጀምር እንግዲህ ጊዜው አደገኛ ጊዜ ነው ስንል ራሳችን ደግሞ መጠበቅ መቻል አለብን አሁን ባለው ሰዓት ላይ ሶሻል ዲስታንሲንግ በርቀት ራሳችን መጠበቅ አለብን የሲዲሲ ያወጣውን ኢንፎርሜሽን በአግባቡ መተግበር አለብን እጃችንን በመታጠብ ልብሳችንን ፐብሊክ ኤሪያ ላይ እንዴት መጠቀም እንዳለብን ያንን ማድረግ ግዴታችን ነው በሌላ ደግሞ ያው እግዚአብሔር ይጠብቀን ማለት ነው በእምነታችን ደግሞ ስናየው መስፍኔስ ምን የምትለው ነገር አለ ለኔ እንግዲህ አሁን ለኔ እንደሚታየው ከኮሮና ከቫይረሱ በተጨማሪ ሰው በጣም ትልቅ ጭንቀት ላይ ነው ያለው ሳይኮሎጂካል ኢምፓክቱ የዚህ አደጋ በጣም ትልቅ ነው እንደማየው ከሆነ ያንን ምንድነው ሰለሞን እንዳለው አሁን የጤና ጥበቃ ሚኒስቴሮች the World Health Organization ያወጣው መመሪያዎች አሉ እነሱን ተከትለን በተጨማሪ ደግሞ አሁን እኛ ዲስከስ ያደረግነውና በየቦታው ዲስከስ የሚደረገው የአካል ብቃት እንቅስቃሴን በየቤታችን በያለንበት እየሰራን ራሳችንን ፕሮቴክት እስካደረግን ድረስ ከዛ በላይ አልፎ ተርፎ የአእምሮ ጭንቀት ውስጥ መግባት የለብንም እኔ የሚታየኝ ያ ከሞላ ጎደል ሰው ፍርሃት ላይ ነው ያለው ይዘኛል አይዘኝም እንሶል መስዋዕት አየር ላይ በሮ የሚመጣ ነገርም ነው የሚያስመስለው ሰውና ያ አይጠቅመንም ያ ራሳችንን አክቹዋሊ ከማስጨነቅ የተነሳ ኢሚዩን ሲስተማችንን ኮምፕሮማይዝ የምናደርግበት ሁኔታ ላይ ልንገባ እንችላለን ስለዚህ ተረጋግቶ መደረግ ያለበትን የተሰጠውን ምክር ሰምተን እሱን ተግባራዊ አድርገን በተረፈ ኑሯችንን መቀጠል መቻል አለብን ባለንበት ሁኔታና ሁኔታው በሚፈቅደው ሁኔታ ማለት ነው እንጂ ከዛ በላይ በጣም መጨናነቁ ለኔም ለራሴ አስጨንቆኛል የሰው መጨናነቅ እና I think የተስተካከለ ኢንፎርሜሽን ይዘን ብንራመድ ጥሩ ነው ባይ ነው እሺ በጣም አመሰግናለሁ መስፍኔና ሰለሞን እንግዲህ ያው ራሳችሁን ጠብቁ አመሰግናለሁ እናመሰግናለን ይህን አፕሊኬሽን ለመጠቀም ከፈለጋችሁ በመጀመሪያ csmfit4life@gmail.com ላይ የግል መረጃ ማለትም ስማችሁን ጾታ እንዲሁም እድሜያችሁን በመግለጽ ኢሜል ትልካላችሁ በመቀጠል ከአፕሊኬሽኑ በሚደርሳችሁ የመግቢያ መረጃ ሊንክ በመጠቀም ትመዘገባላችሁ ከዚያም አፕሊኬሽኑን ስልካችሁ ላይ በመጫን ለ30 ቀናት የሚሆናችሁን የአካል ብቃት ፕሮግራም በነፃ ለማግኘት ትችላላችሁ የምዝገባ ቀናት በፈረንጆች ከኤፕሪል 6 እስከ 10 ሲሆኑ ፕሮግራሞቹ በሙሉ የሚያበቁት ደግሞ በፈረንጆቹ ሜይ 8 ቀን ይሆናል ማለት ነው ከነዚህ እንቅስቃሴዎች በቤታችሁ እየሰራችሁ ተዝናኑ
ይሄን ስፖርት ደግሞ ባገኛችሁት ነገር ቤታችሁ ውስጥ ትንሽ ከበድ በሚል ነገር መስራት ትችላላችሁ። እንግዲህ ተመልካቾቼ ከስፖርት ባለሙያዎቹ እንደተረዳነው ከሆነ ቤታችን ውስጥ ሆነን የተለያዩ እንቅስቃሴዎችን ማድረግ እንደምንችል ነው። ይህም ደግሞ የበሽታ መከላከል አቅማችንን ይጨምርልናል ማለት ነው። ፕሮግራማችን አላለቀም። ከቆይታ በኋላ ተመልሰን እንገናኛለን። ከሰዎች ሁለት ያዋቂ እርምጃ ፈቀቅ ማለት እኔና ቤተሰቦቼ እንጠብቃለን። ኮሮና ቫይረስን በተመለከተ በተቻለን መጠን ለኛም ሆነ ለሌሎች ሰዎች ስንል ቤት ውስጥ ብንቀመጥ ተመራጭ እንደሆነ ይመከራል። ታዲያ ይህንን በተመለከተ ልክ እንደባለፈው ሳምንት ሁሉ የዛሬውንም የሃሽታግ ፕሮግራም መመራላችሁ እዚሁ ቤት ውስጥ ሆኜ ነው። ታዲያ ባለፈው ሳምንት ማገባደጃ ላይ የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም አንድ መልእክት አስተላልፈው ነበር። የሰውነታችሁን በሽታ የመከላከል አቅም ለመገንባት የሚረዳችሁን ጤናማና የተመጣጠነ ምግብ ተመገቡ። የአልኮል መጠጦችን ቀንሱ። እንዲሁም ስኳር ከበዛባቸው መጠጦች ራሳችሁን ቆጥቡ። ሲጋራ ከማጨስ ተቆጠቡ። ማጨስ የመተንፈሻ አካላትን ስለሚጎዳ በኮቪድ-19 ከተጠቃችሁ የመተንፈሻ አካላታችሁ በቀላሉ ስለሚጠቃ ለማገገም አዳጋች ይሆንባችኋል። የአካል ብቃት እንቅስቃሴን አድርጉ። የዓለም የጤና ድርጅት አዋቂዎች በቀን ለ30 ደቂቃ እና ለሕፃናት ደግሞ የ1 ሰዓት የአካል ብቃት እንቅስቃሴ እንዲያደርጉ ይመክራል። ያላችሁበት ክልል ወይም ሀገር የሚፈቅድ ከሆነ ውጪ ወጥታችሁ አካላዊ ርቀታችሁን ከሌሎች በመጠበቅ በእግር በመራመድ ወይም በመሮጥ እንቅስቃሴን አድርጉ። ከቤታችሁ መውጣት የማትችሉ ከሆነ ደግሞ ኢንተርኔት ላይ የሚገኙ የአካል ብቃት እንቅስቃሴ መስሪያ ቪዲዮዎችን በመጠቀም በሙዚቃ በመደነስ ዮጋ በመስራት እንዲሁም ደረጃዎች ላይ በመውጣትና በመውረድ አካላዊ እንቅስቃሴን ለማድረግ ትችላላችሁ። ስራችሁን ከቤት ሆናችሁ የምታከናውኑ ከሆነ በአንድ አቅጣጫ ብቻ ለረጅም ሰዓታት አለመቀመጣችሁን አረጋግጡ። በየ30 ደቂቃው ከመቀመጫችሁ በመነሳት ሰውነታችሁን ማፍታታት አትርሱ። የአእምሮአዊ ጤንነታችሁን ጠብቁ። አሁን ባለንበት ወቅት የጭንቀት፣ ግራ መጋባትና የፍርሃት ስሜቶችን ማስተናገድ የተለመደ ነው። የምታውቋቸውንና የምታምኗቸውን ሰዎች ማውራት ለዚህ ሊያግዛችሁ ይችላል። አካባቢያችሁ ያሉ ሰዎችን መርዳት እነሱን እንደሚያግዘው ሁሉ ለእናንተም ይጠቅማችኋል። ጎረቤቶቻችሁን፣ ጓደኞቻችሁን እንዲሁም ቤተሰቦቻችሁን በየጊዜው አናግሩ። ደህንነታቸውን አረጋግጡ። በዚህ ወቅት የአብሮነት ስሜት በራሱ መድኃኒት ነው። ሙዚቃ አዳምጡ፣ መጽሐፍ አንብቡ፣ አሊያም አዝናኝ ጨዋታዎችን ተጫወቱ። የሚያስጨንቃችሁ ከሆነ ብዙ ዜና ከማንበብና ከመስማት ተቆጠቡ። በቀን አንዴ ወይም ሁለቴ መረጃዎችን አስተማማኝ ከሆኑ ምንጮች ብቻ ለማግኘት ሞክሩ። ኮቪድ-19 ከእኛ ብዙ እየወሰደ ነው። ቢሆንም ግን አጋጣሚው ልዩ የሆነ የአንድነት ስሜት ፈጥሮልናል። አንድ እንድንሆን አድርጎናል። እንግዲህ እነዚህ 5 ነገሮችን በማድረግ አካላዊም ሆነ አእምሮአዊ እንዲሁም ደግሞ ተጓዳኝ ጤናችንን መጠበቅ እንችላለን። እቺ ወቅት እስከምታልፍ ድረስ የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖምም እንደተናገሩት በተቻለ መጠን ላለመጨነቅ መሞከር ነው። ከመጨነቅ ይልቅ ወደ ተግባር ገብተን ጥንቃቄዎችን ማድረግ ይጠቅመናል። ጭንቀት ያው ከጥቅሙ ጉዳቱ ስለሚያመዝን ማለት ነው። እንዲሁም ደግሞ በትንንሽ ነገሮችን ስንሰማ በጣም የመጨነቅና የመረበሽ ባህሪ ካለን ደግሞ በርግጥ ያለንበት ወቅት በጣም አሳሳቢና አስጨናቂ ጉዳይ ነው። ነገር ግን ባህሪያችንም እንደዚሁ ትንሽ ነገር የሚያስጨንቀን ከሆነ በቀን ውስጥ 2 መረጃዎችን ከትክክለኛው ምንጭ ከሰማን በቂ ነው። ከዛ በተረፈ ደግሞ ጭንቅላታችንን ነፃ የሚያደርጉንን ነገሮች መተግበር በቤት ውስጥ ሆነን ማለት ነው። ይህንን ፕሮግራም እስከምንሰራበት ጊዜ ድረስ በዓለም ዙሪያ የኮሮና ቫይረስ ተጠቂዎች ቁጥር ወደ 1 ሚሊዮን እየተጠጋ ይገኛል። እንዲሁም በቫይረሱ የሚሞቱ ሰዎች ቁጥርም ወደ 50,000 ሊደርስ ይችላል የሚል ጥንክር ከዓለም የጤና ድርጅት ወጥቶ ነበር።
በሽታው መስፋፋት ከጀመረበት ወቅት አንስቶ አዳዲስ በቫይረሱ የሚያዙ ሰዎች ቁጥር እየቀነሰ የመጣ ቢሆንም አሜሪካ በዓለም ላይ በቫይረሱ ከተያዙ ሰዎች ቁጥር 1/3ኛውን እንደምትይዝ እንዲሁ መረጃዎች ወጥተዋል። ይህ እንግዲህ የተነሳው ወረርሽኝ ቀላል የማይባል ኢኮኖሚያዊና ማህበራዊ ቀውስ ሊያስከትል መቻሉ ግልጽ ነው። የዚህን ቫይረስ ስርጭት ለመክታት በዓለም የጤና ድርጅት መሰረት በተገኘው አጋጣሚ እጆቻችንን በመታጠብ አስገዳጅ ሁኔታ ካልተፈጠረ በስተቀር ከቤታችን አለመውጣት ከወጣን ደግሞ አካላዊ ርቀታችንን መጠበቅ እንዳለብን በተደጋጋሚ ይነገራል። በተለይ ቫይረሱ በሰፊው በተስፋፋባቸው ሀገራት ከቤት መውጣት ታግዷል። ይህ እንግዲህ የሚፈጥረው ኢኮኖሚያዊ ችግር በተጨማሪ ስነልቦናዊ ጫናው መረሳት የለበትም። ባለሙያዎች እንደሚሉት ቤት ውስጥ ለቀናት ብሎም ለወራት ስንቀመጥ ከሚደርስብን ስነልቦናዊ ጫና ራሳችንን ለመጠበቅ የመረጃ ምንጮቻችንን ማጣራት አለብን። ይህ ማለት ዜናዎችን ለማዳመጥና ሶሻል ሚዲያን ለመከታተል ሰፊ ጊዜ ስለሚኖረን ከትክክለኛ ምንጭ የሚመጡትን መረጃዎች ብቻ መርጠን የማንሰማ ከሆነ በሐሰተኛ መረጃዎች ራሳችንን በማስጨነቅ ስነልቦናችንን እንጎዳለን ማለት ነው። ባለሙያዎች እንደሚሉት ትክክለኛ መጠን ያለው ጭንቀት ጥሩ ነው። ማለትም በዙሪያችን እየተደረገ ያለው ነገር ምንም የማያስጨንቀን ከሆነ ንቁ ሆነን መደረግ ያለባቸውን ጥንቃቄዎች ስለማንወስድ ግድ የለሽ በመሆን የራሳችንንም ሆነ የሌሎችን ጤና አደጋ ላይ እንጥላለን። በአንጻሩ ደግሞ ተገቢ ባልሆነ መረጃ ራሳችንን የምናስጨንቅ ከሆነ ደግሞ ራሳችንን የስነልቦና ጫና ውስጥ በመክተት የማይገባ ውሳኔዎችን ልንወስን እንችላለን። በቤት ውስጥ በመንሆን ጊዜ በተለይ ደግሞ ራሳችንን ከቤታችን ሆነን የምንሰራ ከሆነ መጀመሪያ ሁሉ ጊዜ በመነሳበት ሰዓት መነሳት ይጠቅመናል። ምንም እንኳን ከቤታችን ሆነን የምንሰራ ቢሆንም አርፍደን የምንነሳ ከሆነ ቀናችንን ሊያዛባብን ይችላል። በመቀጠል ደግሞ ለ15 ወይም ለ30 ደቂቃ ሊሆን ይችላል በቤታችን ውስጥ ሆነን የአካል ብቃት እንቅስቃሴ ማድረጋችንን መዘንጋት የለብንም። የአካል እንቅስቃሴ ማድረጋችን ነቃ ብለን ቀናችንን እንድንጀምር ያደርገናል። ሜዲቴሽን አለም ዮጋ አይነት እንቅስቃሴዎችን የምናደርግ ከሆነ ደግሞ ጭንቅላታችን ነፃ ሆኖ ቀናችንን እንድንጀምር ስለሚያግዘን ይህንን ብናደርግ ይመረጣል። ከዚያም ሁሉ ጊዜ እንደምናደርገው ሻወራችንን ወስደንና ልብሳችንን ቀይረን ለስራ መዘጋጀት። ምናልባት ምግብ ለመግዛት አለም ደግሞ ግዴታ ከቤት መውጣት ያለብን አጋጣሚ ተፈጥሮ ከቤት የምንወጣ ከሆነ ደግሞ በመጀመሪያ ማድረግ ያለብንን ነገር በወረቀት ላይ ማስፈር ወይም ፕላን ማድረግ እና እንቅስቃሴዎቻችንን ውስን ማድረግ ያስፈልገናል። ሌላው ደግሞ ራሳችንን ማዝናናትና አይምሮአዊ ጤንነታችንን መጠበቅ በዚህ ወቅት እጅግ አስፈላጊ ነው። በቤታችን ውስጥ ሁሉ ጊዜ ለማስተካከል የምናስባቸው ለማስተካከል ጊዜው አሁን ነው። አለም ደግሞ መማር የምትፈልጉት ኖሮ ነገር ግን ጊዜ ካጣችሁለት ጊዜው አሁን ነው። ቤታችሁን ማደስ፣ የተሰበሩ ነገሮችን መጠገን፣ አለም ቀለም መቀባት፣ ማብሰል የማትችሏቸውን የምግብ አይነቶች ለማብሰል መማር፣ መደነስ የማትችሉትን የዳንስ አይነት መሞከር፣ አትክልቶችን መንከባከብ፣ ቁምሳጥኖቻችሁን ማስተካከል፣ በአጠቃላይ እስካሁን ለማድረግ ያሰባችሁ ነገር ግን ጊዜ ያጣችሁለት ነገር ለማድረግ ጊዜው አሁን ነው። በኮሮና ምክንያት ቤታችን ብንቀመጥም ማድረግ የምንፈልጋቸውን ነገሮች ሁሉ ከማድረግ ግን ሊያግደን አይገባም። እንደተመለከታችሁት እንግዲህ ራሳችንን ከጭንቀት ለማላቀቅ ወይም ደግሞ ጭንቅላታችንን ነፃ ለማድረግ የተለያዩ ዘዴዎችን መጠቀም እንችላለን። አሁንም የሃሽታግ ታይም ፕሮግራማችን አላለቀም፣ እንመለሳለን። ሰላም፣ ሀሌለ ተክለ ጻድቅ ነኝ። ኮሮና ቫይረስ የሚባል መጥፎ በሽታ ሀገራችን ላይ ገብቷል። ይህን በሽታ ዘርን፣ ሃይማኖትን፣ ወንድ ሴት ብሎ የማይመርጥ መጥፎ በሽታ ነውና ከዚህ በሽታ ደግሞ መቆጠብ የምንችልባቸው መንገዶች አሉ። ይሄን መንገዶች ደግሞ እጃችንን ደጋግመን በሳሙና በመታጠብ አልኮል ወይም ሳኒታይዘር በመጠቀም ርቀታችንን በመጠበቅ በተቻለ መጠን ከቤት ባለመውጣት ኃላፊነታችንን እንወጣ ብዬ እጠይቃለሁ። በሌላም ደግሞ በመጸለይ ለፈጣሪያችን ብንጸልይ ከዚህ በሽታ እንድናለን ብዬ አምናለሁና ፈጣሪ አገራችንን ይባርክልን፣ ጤና ይስጥልን። እንግዲህ ተመልካቾቼ የዛሬው ሃሽታግ ታይም ፕሮግራማችን አሁንም ከቤት ውስጥ እንደቀጠለ ነው። ያው ባገኛችሁበት አጋጣሚ እጃችሁን መታጠብ እንዳትረሱ። ሰው በተሰበሰበበት ቦታ ደግሞ ግዴታ ካልሆነባችሁ በስተቀር ባትገኙ ይመከራል። በተቻለ መጠን እያንዳንዱ እርምጃችን በጥንቃቄ የተሞሉ እንደሆኑ ማረጋገጥ አለብን እላለሁ። ከዛ በተጨማሪም ደግሞ ሙዚቃ የምግብ ነፍስ ነው የሚባል አንድ አባባል አለ። ሙዚቃ እንግዲህ አእምሯችንን ከጭንቀት ለማላቀቅ ትልቅ የሆነ አስተዋጽኦ ያደርግልናል። ለዚህ ነው በጭንቀት ወቅት አንድ ሰው ሙዚቃ እንዲያዳምጥ የሚመከረው።
በዓለም ዙሪያ ያሉ ሰዎች በኮሮና ምክንያት በየቤታቸው ቢቀመጡ ራሳቸውን በሙዚቃ ለማዝናናት የሚያደርጓቸውን እንቅስቃሴዎች በተለያዩ ሶሻል ሚዲያዎች እያየን እንገኛለን። ሙዚቃ የሁሉ የህብረተሰብ ክፍል አስፈላጊ መሆኑ አይካድም። አይምሮን ለማሳደግ አዳዲስ ነገሮችን ለመማር እንዲሁም ጤናችንን ለማሳደግ ሙዚቃ ይህ ነው የማይባል አስተዋጽኦን እንደሚያደርግ ባለሙያዎች ይናገራሉ። ባለሙያዎች እንደሚሉት ልክ እንደ ስዕልና ሌሎች የጥበብ ስራዎች ሙዚቃን የሚያስተናግደው ቀኙ የአይምሮአችን ክፍል ነው። ቅርብ ጊዜ የወጡ ጥናቶች እንደሚሉት ደግሞ ሙዚቃ ቀኙ የአይምሮ ክፍል ብቻ ሳይሆን በመላው አይምሮ ውስጥ የሚስተናገድ ነው። ለዚህ ማሳያ እንዲሆን በአደጋ ምክንያት አይምሮአቸው ላይ ጉዳት የደረሰባቸው ሰዎች ካደጋው በፊት የሙዚቃ ኖታዎችን ማንበብ የሚችሉ ከሆነ ካደጋው በኋላ ጋዜጣ ማንበብ ሳይችሉ የሙዚቃ ኖታዎችን ግን ማንበብ አለመርሳታቸው ነው። ሙዚቃ ስሜታችንን በትክክል ይገልጻል። ለምሳሌ ፊልም ሰሪዎች የሆነ ድርጊትን ለመግለጽ የተለያዩ ሙዚቃዎችን ይጠቀማሉ። ምንም እንኳን ንግግር ባይኖረው እንኳን ከእንቅስቃሴው ጋር ያለውን ሙዚቃ በመስማት ብቻ መግለጽ የሚፈልጉትን ድርጊት ተመልካች ለመረዳት አይከብደውም። የምትወዱትን ሙዚቃ ስትሰሙ ጭንቅላታችሁ ዶፓሚን የተሰኘው ንጥረ ነገር ይለቃል። ዶፓሚን በአይምሮአችን ውስጥ የደስታና የእርካታ ስሜትን የሚፈጥር ኬሚካል ነው። ይህ የሚያሳየው በተለይ ጥሩ ቀን እያሳለፍን ከሆነ የምንወደውን ሙዚቃ ማዳመጥ ደስታችንን በደንብ ያጎላዋል። ብዙ ጊዜ ሰዎች የሐዘን ስሜት ሲሰማቸው የሚያዳምጧቸው ሙዚቃዎች በሙሉ የሐዘን ስሜት ያላቸው ናቸው እና ሰዎች ሲደብራቸው ለምን የደስታና ሞቅ ያለ ሙዚቃ አይሰሙም ብላችሁ ልታስቡ ትችላላችሁ። ነገር ግን ሰዎች ሲደብራቸውና ሲዝናኑ የሚሰማቸው ስሜት ማንም እንደማይረዳቸው ነው። ስለዚህ የሐዘን ስሜት ያለው ሙዚቃ ሲያዳምጡ ሙዚቀኛው የተረዳቸው ያህል ይሰማቸዋል። ከቀናት በፊት በየቤታቸው ያሉ አውሮፓውያን ሙዚቀኞች በየቤታቸው ሆነው በጋራ የሰሩትን አንድ ሙዚቃ ልጋብዛችሁና ተመልሰን እንገናኛለን።
እንግዲህ ተመልካቾቼ ዋናው ነገር ጤና ነው አሁንም አደራ የምላችሁ ነገር መውሰድ ያሉብንን ጥንቃቄዎች በአግባቡ መውሰድ አለብን የዓለም የጤና ድርጅት ባወጣው አስተጣጠብ መሰረት ደግሞ እጃችንን ባገኘነው አጋጣሚ በተቻለ መጠን መታጠብ እንዳንረሳ ማህበራዊና የተለያዩ ንክኪዎችን ደግሞ ከሰው ጋር ያሉ ንክኪዎችን ርቀታችንን ለራሳችንና ለሌሎች ስንል እንጠንቀቅ ራሳችንን እንጠብቅ አብራችሁን ቆዩ አሁን እንመለሳለን ሰላም እንደናችሁ ዲበኩሉ ባላለው ከጃኖ ባንድ ያው እንግዲህ ያለንበት ጊዜ በጣም የሚያስጨንቅና ደስ የማይል ጊዜ ላይ ያለነው ያው በኮሮና በሽታ ምክንያት ማለት ነው ግን ያው ራሳችንን በመጠበቅ ወይም በንጽህና በመጠበቅ ፊታችንን ለመነካካት እጃችንን በደንብ በመታጠብ ራሳችንን መጠበቅ እንችላለን እንደገና ከሁሉም በላይ ደግሞ እንዲህ ቤታችን በመሆን ብዙ ህዝብ ያልተሰበሰበበት ቦታ ባለመሆን ቤት ውስጥ የተለያዩ ደግሞ አክቲቪቲዎችን በማድረግ ወይም ኤክሰርሳይዝ ማድረግ ሊሆን ይችላል ምንወዳቸው ፊልሞች ማየት ሊሆን ይችላል ሙዚቃ ማዳመጥ መጽሐፍ ማንበብ ይሄን ጊዜ መጠቀም እንችላለን እንደ አንድ እድልና በዚህ ኤም በማድረግ ሌሎችንም ከበሽታው መጠበቅ ራሳችንን መጠበቅ እንችላለን ከሁሉም በላይ ደግሞ ሁላችንም በየሃይማኖቶቻችን ወደ አምላክ በመጸለይ ምህረቱን እንዲያወርድልን እንዲጠብቀን ብንጸልይ ጥሩ ነው እላለሁ አመሰግናለሁ ሁላችሁንም ወዳችኋለሁ ጤናማ አመጋገብን መከተል በዚህ ወቅት ብቻ ሳይሆን በማንኛውም ጊዜ እንደሚያስፈልገን በሽታ የመከላከል አቅማችንን ለመገንባት እንደሚያስፈልገን ግልጽ ነው ታዲያ ብዙ ጊዜ እንደሰማነው ከሆነ ኮሮና ቫይረስ የሚያጠቃው በሽታ የመከላከል አቅማችንን በጣም ያዳከመብን ይመጣል ታዲያ ቀድመን የጤናማ አመጋገብ የምንመገብ ከሆነ ግን በሽታ የመከላከል አቅማችንን ስለምንገነባ አይበለውና በቫይረሱ የመጠቃት አጋጣሚ እንኳን ቢኖረን ቫይረሱን የመቋቋምና እንዲሁም በሽታ የመከላከል አቅማችን ኃይል ስለሆነ የመከላከል አቅም ይኖርናል ማለት ነው ታዲያ በሽታ የመከላከል አቅምን የምንፈጥረው በተመጣጣነ ምግብ ብቻ ሳይሆን በቂ ረፍት በማግኘት እንዲሁም ደግሞ የአእምሮአችንን ጤና በመጠበቅም ሊሆን ይችላል በዚህ መልኩ ማድረግ እንችላለን ያው እርግጥ ነው በዚህ ወቅት የአእምሮአችንን ጤና ለመጠበቅ በጣም አስቸጋሪ ወቅት ሊሆንብን ይችላል ነገር ግን በቻልነው መጠን እንደምንም አድርገን የአእምሮአችንን ጤና መጠበቅ ተገቢ ነው እላለሁ መለሳለሁ ጤናማ የምግብ ዝግጅት ለምግብ መስሪያ ጥሬ ዕቃዎችን ከመጠቀም ጀምሮ ምግቡ ዝግጁ እስኪሆን ድረስ ያሉትን ሂደቶች በሙሉ የሚያካትት ሂደት ነው አመጋገባችን ጥራጥሬ ፍራፍሬን አተር ዝርያዎችን የእንስሳት ተዋጽኦችን እንዲሁም አትክልትና ጤናማ የሆነ ቅባትን ማለት ነው ምግባችንን ማዘጋጀት ከማጽዳት ይጀምራል እንደ ስጋ ያሉ ምግቦች በአግባቡ ካልተጸዱ በውስጣቸው ያለው ባክቴሪያ ጉዳት ያስከትላል እንዲሁም አትክልትና ፍራፍሬዎችም በተለይ በጥሬው የሚበሉ ከሆነ በአግባቡ መጸዳታቸው ማረጋገጥ ግድ ይለናል ምግብ ከማዘጋጀታችን በፊት እጃችሁን በቧንቧ ውሃና በሳሙና በደንብ መታጠብ ለማብሰል የምትጠቀሙባቸውን የወጥ ቤት ዕቃዎች ከማብሰላችሁ በፊትና ካበሰላችሁ በኋላ በአግባቡ ማጠብ እንደ ስጋ እንቁላል ዶሮ አሳና የመሳሰሉትን ጥንቃቄ የሚያስፈልጋቸው ምግቦችን በአግባቡ ማሞቅ የምናበስላቸው ምግቦች አትክልቶች ከሆኑ ደግሞ በጣም አለማብሰል አትክልት በጣም ከበሰሉ በውስጣቸው ያለው ንጥረ ነገር ያጣሉ እንዲሁም አትክልቶችን በመታበስሉ ወቅት ለጤና ተስማሚ የሆኑ ማለትም እንደ የሱፍ የተልባ የሰሊጥ ወይም የአትክልት ዘሮችን መጠቀም ያስፈልጋል ከዚህ በተጨማሪ የአዮዲን ንጥረ ነገር በውስጡ ያለው ጨው መጠቀም አስፈላጊ ነው ጨው በጣም መብሰል የለበትም ምክንያቱም ጨውን በጣም የምናበስለው ከሆነ ከውስጡ ያለው ንጥረ ነገር ስለሚጠፋ ነው አንዳንድ ምግቦችን በአካባቢያችሁ በቀላሉ ለማግኘት የምትቸገሩ ከሆነ የነሱን ምግቦችን ንጥረ ነገር የሚተኩ ሌሎች የምግብ አይነቶችን መጠቀም ግድ ይለናል በተቻለ መጠን ነጭ የስንዴ ዱቄትን አለመጠቀም ምክንያቱም ምንም ቫይታሚንም ሆነ ንጥረ ነገሮች የሉትም በፋብሪካ ያልተለየ በቫይታሚን በተለያዩ ንጥረ ነገሮች የበለጸጉ የስንዴ የጤፍ የማሽላና የገብስ ዱቄትን መጠቀም ለዚህ ይረዳናል አሁን ባለንበት አስቸጋሪ ወቅት ጤናማ አመጋገብን መከተልና ምግብን በንጽህና ማብሰል ግዴታ ነው ከዚህም በተጨማሪ ሌሎች ማድረግ ያሉብን ማለትም የአካል ብቃት እንቅስቃሴ መስራት ሙዚቃ ማዳመጥ የመሳሰሉት ጋር ጤናማ አመጋገብን በመጨመር የአካልና የአእምሮ ጤናችንን መጠበቅ እንችላለን
የኮሮና ቫይረስ ወረርሽኝን አስመልክቶ እንግዲህ ሁላችንም በየቤታችን አለ ታዲያ ይህ ዓለምን ያሳሰበው ችግር በኃላፊነት ቦታ የሚገኙ የአገር መሪዎችን ውሳኔ ለማስተላለፍ እንዴት ሊቸግራቸው እንደሚችል ማሰብ ሊከብድ አይችልም ታዲያ እኛ ሀገርም ከገባ ጊዜ አንስቶ አዲስ አበባ ላይ ከገባ ጊዜ አንስቶ የተለያዩ በጎ ፈቃደኛ ወጣቶችን ጀምሮ እስከ ባለሀብቶች ባለስልጣናት ሚኒስትሮች ድረስ የተለያዩ ነገሮች እየተደረጉ ይገኛሉ ታዲያ በዚህ አሳሳቢ ወቅት ውስጥ የተለያዩ የዓለም ሀገራት መሪዎች ቫይረሱን ለመከላከል ብለው የተለያዩ አስቸጋሪ ውሳኔዎችን ከመስጠት ጀምረው በቫይረሱ እስከመያዝ ድረስ የደረሱ መሪዎች አሉ ታዲያ የዓለም ሀገራት መሪዎች ይህንን አስቸጋሪ ወቅት እንዴት እየተወጡትና እያስተናገዱት እንዳሉ ነው ከራሻ የተነሳ አውሮፕላን ለኮሮና ቫይረስ መከላከያ የሚሆኑ ቁሳቁሶችን ይዞ ኒውዮርክ አረፈ ይህ የሚያሳየው በአሜሪካንና በራሻ መካከል ካለው ፖለቲካዊ ችግር በላይ የሰው ልጅ ህይወት እንደሚበልጥ ነው በተለይ ቫይረሱ በብዛት ካጠቃቸው ሀገራት ከ10,000 በላይ ዜጎቿን በሞት ባጣችው ጣሊያን ለጠቅላይ ሚኒስትር ጁሴፔ ኮንቴን ጊዜው የፈተና ነው ማድረግ የሚቻላቸውን ሁሉ አድርገው ለጉዳዩ መመደብ ያለባቸውን ገንዘብ ሁሉ መድበው መቆጣጠር ስላልቻሉ እጃቸውን ወደ ፈጣሪ መዘርጋት ደርሰዋል በአንጻሩ የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ይህንን አስቸጋሪ ጊዜ ለማለፍ ያለባቸው ጭንቀት አልበቃ ብሎ በምርመራ ቫይረሱ እንዳለባቸው በመረጋገጡ ራሳቸውን አግልለዋል የእንግሊዙ ልዑል ቻርልስም እንዲሁ ተመርምረው ውጤታቸው ፖዚቲቭ በመሆኑ የህክምና ክትትል የተደረገላቸው መሆኑ መዘገቡ ይታወሳል በሀገራችንም እንዲሁ ከጠቅላይ ሚኒስትር ቢሮ ጀምሮ እስከ ከተማ አስተዳደሮችና ጤና ጥበቃ ሚኒስቴር ይህንን ቫይረስ ለመክታት የተለያዩ ሀገር አቀፍ እንቅስቃሴዎች ይገኛሉ በጎ ፈቃደኞችም እንዲሁ በየቦታው ለህብረተሰቡ ግንዛቤ ማስጨበጫዎችን በመስራት እንዲሁ በአደጋ መከላከል ምናልባት ሀገሪቱ ሙሉ በሙሉ እንቅስቃሴ የምታቆም ከሆነ ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች የምግብ ክምችት ለማድረግ እየሰሩ ይገኛሉ የጤና ሚኒስቴር ዶክተር ሊያ ታደሰ እንዳስፈላጊነቱ መግለጫዎችን ለህብረተሰብ ይፋ ያደረጉ የሚገኙ ሲሆን ቫይረሱን ለመከላከል በቂ ዝግጅት ለማድረግ ከመረጃ መስጫ ፈጣን ቁጥሮች ጀምሮ የተለያዩ የህክምና የለይቶ ማቆያ እንዲሁም የኳረንቲን ማዕከላትን በማስፋፋት ላይ መሆናቸውን እየገለጹ ነው ዝግጅታቸውን እንዳጠናቀቁ እነዚህ ማዕከላት የትኞቹ እንደሆኑ ለህዝብ ይፋ እንደሚያደርጉ ገልጸዋል ሰላም እንዴት ናችሁ ሄዋን ገብረወልድ ባላለው ሰሞኑን በተከሰተው የኮሮና ወረርሽኝ ምክንያት ዓለማችን ሀገራችን ከባድ ስጋት ውስጥ ትገኛለች ይህንን ስጋት ለመቀነስ እንዲሁም ሙሉ ለሙሉ ለማስቆም ከቻለን ከቤት ባለመውጣት ከአቅማችን በላይ የሆነ ነገር ካጋጠመን ደግሞ የመከላከያ ዘዴዎችን በመጠቀም ለምሳሌ እጅን ደጋግሞ በሳሙና በመታጠብ ሳኒታይዘር በመጠቀም ከሰዎች ጋር ርቀታችንን ጠብቀን በመንቀሳቀስ በጣም ብዙ ሰው በበዛበት ቦታ ላይ ባለመገኘት ስርጭቱን መቀነስ እንችላለን ኢትዮጵያ ሀገራችን እግዚአብሔር አምላክ ይጠብቃት እንግዲህ ተመልካቾቼ የዛሬው #ታይም ፕሮግራማችን ይሄንን ይመስል ነበር ፕሮግራሙን ከመዝጋቴ በፊት ግን አንዳንድ ላስተላልፍ መወዳቸው ነጥቦች አሉ ባካችሁ አትዘናጉ ከመንግስት የሚወጡ መረጃዎችን በትክክል በመስማት ተግባራዊ ማድረግ እንዳትረሱ በየደቂቃው በተቻለ መጠን እድሉን ባገኛችሁ መጠን እጃችሁን መታጠብ አትዘንጉ እንዲሁም ደግሞ ማህበራዊ ርቀታችሁን ጠብቁ ግዴታ ካልሆነባችሁ በስተቀር ከቤት ባትወጡ በጣም ይመከራል እንዲሁም ደግሞ በጣም ግዴታ ከሆነባችሁ ከወጣችሁም አስፈላጊውን ጥንቃቄ ማድረጋችሁን እንዳትረሱ ምናልባት እንኳን እኛ በሽታ የመከላከል አቅሙ ሊኖረን ይችላል ነገር ግን በጥንቃቄ ጉድለትና በቸልተኝነት ሌሎች በሽታ የመከላከል አቅም ለሌላቸው ሰዎች ልናስተላልፍ ስለምንችል እያንዳንዱ እርምጃችን በጥንቃቄ ቢሞላ መልካም ነው እላለሁኝ እንግዲህ ዛሬ #ታይም ፕሮግራማችን ይሄንን ይመስል ነበር በተቻለና አቅም እንጠንቀቅ ኃላፊነታችንን እንወጣ በተረፈ ደግሞ ፈጣሪ ይታከልበት በሚቀጥለው ሳምንት በተሻለ ጤንነት እንገናኝ በተሻለ ጊዜ እንገናኝ እስከዛ ድረስ ቻው እንዴት ነው ቪዲዮ ተመቻችሁ ከታች ሰብስክራይብ የምትለውን ሊንክ ከነደውላ በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያገኙ